ሰላም ሰላም ወድና ደንቅ የተከበራችሁ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? ሁላችሁም ሰላማችሁ በእያላችሁበት ይብዛ። ይህ እንግዲህ በስዊድን ሀገር ያለ የበረዶ አካባቢ ፎቶና ቪዲዮ ነው፣ ሾርት ቪዲዮ ነው። ለቤት እንግዳው ናችሁ እንግዲህ ላይክ ሼር ሰብስክራይብ እያደረጋችሁ አብረን እንድንቆይ ምኞቴ ነው። ስለምታደርጉልኝ ገዛና ኮመንት እንዲሁም አስተያየቶች እጅግ በጣም በጣም አድርጌ አመሰግናለሁ። መልካም ጊዜ ሆነላችሁ። ኢትዮጵያ ለዘላለም ትኑር።